ኦኬ ተማሪዎች፣ በአይናችን እያየን መንካት የማንችላቸውን ነገሮች አንዱን ጥቀሱልኝ። የአንቺን ቂጥ። ሰላም ሰላም፣ ውድ ቻናላችን ቤተሰቦች፣ እንደተለመደው በአዲስ በአበደ ቪዲዮ ከች ብለላችኋል። ወደ ቪዲዮ ከማለፋችን በፊት ይህን ቪዲዮ ላይክ በማድረግ ለቻናሉ አዲስ የሆናችሁ ደግሞ ቻናሉን ሰብስክራይብ በማለት ይህን ፋሚሊ ይቀላቀሉ እንላለን። ወደ ቪዲዮ። የኔ ፍቅር የኔ ውድ አካሌ የመኖሬ ምክንያት እያለች ታቆላምጠኝ፣ እኔም ያው እንደዚህ የምታቆላምጠኝ መቼም ብትወደኝ ነው፣ ለእኔ የፍቅር ስሜት ቢኖራት ነው ብዬ ልክ የፍቅር ጥያቄን ሳቀርብላት፣ ማቲ እኔ እኮ አንተ እንደዚህ አስቤ አላቅም፣ እኔም ማየህ እንደ ወንድሜ ነው፣ እንደ አክስት፣ እንደ አጎት፣ እንደ አያቴ ነው አትለኝም? አሁኝ በዳኛ ምን አይነት ፍቅር ነው ኃይለኛ፣ ዘንድሮስ እዳዬ እህ ብቻ ነው ዜማዬ። ምን ይሆንክ ነው እንጃ ምን እንደሆን ያስነካሽኝ። አንተ ሰውዬ ከኔ ምንድን ነው የምፈልገው? ጨቅጭቀህ አግቢኝ ብለህ አገባኸኝ፣ ግን የወራስ ቤዛዬን እንኳን መሸፈን አልቻልክ እንዴ? ባለፈው ሸመትን አይደል እንዴ? እኔ እሱን አላልኩም። ሎሽን፣ ሻምፖ፣ ኮንዲሽነር፣ ሊፕስቲክ፣ ቻፕስቲክ፣ ሁማኔር፣ ሜካፕ፣ የተረከዝ ማለስለሻ፣ አርቲፊሻል ዳሌ፣ ይሄ ሁሉ የለኝም፣ አልቆብኛል። አሀ ባለፈው ቆዳሽ የደረቀብኝ ሎሽን አልቆብሽ ነው? ስነ ስርዓትን ያዝ። በቃ የኔ ፍቅር አታስቢ፣ አሁኑኑ ያልሹን በሙሉ በኮሮጆ አፕሊኬሽን እገዛልሻለሁ። ምንድን ነው ኮሮጆ? ኮሮጆ ማንኛውንም እቃ መሸጥ ወይም መግዛት የምትችበት ምርጥ አፕሊኬሽን ነው። ከፕሌይ ስቶር ወይም ከአፕ ስቶር ማውረድ ትችያለሽ። ስልኬን ይዤ ልምጣ። ስማጆ ወይ ለምን ለጂጂ አንገበለ ጂጂ ኪያ ይዘፈረላት ደስ ይለኛል። አሬ ገባ ገባ መቸኛል። እድሜዋ ከገፋ ከረጀች ሰንብቷል። ታናሽ እህቷ እንኳን 50 ዓመት አልፏታል። ወጣት ነኝ እያሉ አይከራከሩ፣ ዱቄት ባወዛው ፊት አይመናቀሩ። ሼሚ ያዞት በመስኖ የታረሰ ይመስላል ቆዳዎት። ገና ልጅ ነኝ ሲሉ እንዴት እንመኖት? የወጣት ቢሆንም ነገረ ስራዋ ዮኒ ማኛን እንኳን ያደርሳል እድሜዋ። ሼሚ ያዞት አንተ ምንድን ነው ነው ማላሳየ አይጤ አዩ አያታ አው አይቻታ ነው ጠንካራ ነኝ ማለት እኮ ነው። ምን እንደም ለውጣለክ ግን አያምን እንዴ አያምን እውነት እሺ ተቀበል ትንሽ ሲንግል ነኝ። አንዳንዴ ብቻሽን ይሻላል በሚለው እንጂ ማንም አይጠላም እኮ ነው። ግን እንዴት አወቅሽ? በጣም ነው ታስጠላል። ማለት በጣም ታስጠላል። ይህን ፊት እንኳን ሰው እንስሳ ይሸሸዋል። ስልኩ እንዴ ካካ ማለት ነበር። ውበት ደሷ ነው ሌላዋይ ነሳ እንዴች ቀጫጫ መጣሽ? ነይ ነይ እስቲ። አረ ቅጥነት በቡና ቁርስ ነው እንዲያደግሽው። ቀልዳለህ እንዴ? እሺ ባክ አንዴ ፋንዲሻ በዚህ ስል በረከቱ፣ በዚያ ስል ደግነቱ፣ በዚህ ስል ሰላሙ፣ በዚህ ስል ደስታው፣ በዚህ ስል በረከቱ ከበበኝ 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 ከበበኝ
እናንተ ኢትዮጵያን ስትባሉ ይሄን ቡና የሚባል ነገር ስኳር በሚባል ማንነቱ ባልታወቀ ባዕድ ንጥረ ነገር እየጠጣችሁ ነው ሰምቻለሁ። እኔ ፕላኔት አቀፍ ግን ለራሴ ደህንነትም ለእናንተም ስለምጨነቅ ይሄን ንጥረ ነገር ከጁፒተር ድረስ ያስመጣውላችሁ ተጠቀሙት። አዲስ ምርት ነው። ዲጋሽ እነን ማስመጡ እንደ ከማስ አታሽካትስቲ አራስ ይለየ ነገር አጥቼለ እንዴ? ቴንክ ዩ ሰላም ደሞዝ አልወጣም ወይ የኔ ጌታ? ወጥቶልሃል አትቀለስለስ የኔ ጌታ። ወይ ወይ እንዴት ደስ ይላል የኔ ጌታ። በዚህ ጋር አዳ በዚህ ጋር ዱቤ ያስጨነቀኝ ነው። ደሞዝ የስጠኝ አከ መዝግብ ምን ለመዝግብ የኔ ጌታ። ቅሌትህን የኔ ቅሌታ ለካሱም አለ። እሺ ቅሌቴ ንገረኝ። ደሞዝ 4000 ብር መሆኑን ታውቃለህ? አውቃለሁ። የማውቀው ነገር አትንገረኝ፣ ዝም ብለህ ክፈለኝ። ባለፈው ለሙና ሰርግ 600 ብር አዋጣሃል። ምን ይደረግ ለከበደ ለቅሶ 400 ብር አዋጣሃል ወይ? እሱ ደግሞ ከደሞዜ በኋላ አይሞትም ነበር ወይ? ሙትና ጠይቀው። ዋናውና ትልቁ ቅሌት ባለፈው የመስሪያ ቤት ገቢ ማሰባሰቢያ ሲደረግ 2000 ብር እሰጣለሁ አልክ። ከ4000 ብር ደሞዝ ላይ 2000 ብር ምኑን ትሰጣለህ አንተ ሰውዬ? ኧረ ተው ብዬ ብመክርህ አልሰማም አልክ። ውስዋስ ውስጥ ገባህ። ይበለኝ በቃ የቀረውን ገንዘብ ስጠኝ። የቀረውማ እኔ ያበደርኩህ ነው። ስለዚህ ከ4010 ብር 10 ብር ቀርቶሃል። ይሁን በቃ አምጣው። ፈርም። ኧረ እባክህ ያ ጋዜጠኛ ገንዘቤን ይዞ እየሮጠ ነው ያለው፣ አይተዋል ወይ? ጋዜጠኛውማ እየሮጠ መጥቶ ወስዶ እየሮጠ ሄደ። አንተም ወንዶንክና እኔን ማሳፈር፣ አንተም ወንዶንክና እኔን ማሳፈር። አክም ባሎ ጀርባን ደጋ ንግር አቅፎና ደግፎ ስሞ እንደመለመን፣ አቅፎና ደግፎ ስሞ እንደመለመን። እስኪ ስጭኝ ይላል እንደናቱ ጎመን ቡና። አሁን ይሄን እንደዚህ እንደኔ ለብሶ ምናምን ስትከፍተው ዘጋ የተበጣጠሰ ሸርት ነው ያለው። አንተ ጉቺ ለብሰ እኔ ጉቺ ያለኝ የምትል ከሆነ ቀውስ ከሆነ ጤነኛ አይደለ። የ14 ብር ሰዓት የ20 ብር ሰዓት ምናምን አርገ ማለት በርገር በአንድ ሻት ትጨርሰዋለ። ጨርሰዋል። ከጨረስክ 20 ሺህ ብር ሸልመሃለሁ። ከአንቺ ውጪ ሌላ 5 ሚስቶች አሉኝ፣ ግን እስካሁን ድረስ አላወቅሽልኝም። አንተ እንዲህ አላችሁ። ግቢ፣ ያበራ ልጅ ናት። ሰላም ነው? ሰላም ነው። እንዴት ነህ? አጫውታት መጣው። እሺ፣ አጫውታት አለሁ። አንተ የተረገምክ ምንድን ነው? አረ ያላሰብኩትን አታሳስበኝ። ለምን እዚህ ተመላላሽ ሰራተኛ አትቀጠሪ? ማን ያው ይህን ቀደን እዘው ናዚሽ ጀርመን ፍታ ሂትለር አይነን ነው ማለት ማስተዋል ይገባላት ይገባላት ይገባው። ዝና ያጠገበሽ ወጣቷ ሞዴሊስት፣ በምን ትለያለሽ አንቺ ከሌላ ንስት? ገንዘብና ውበት ቀን ጠብቆ ያልፋል፣ ብልህ የሆነ ሰው ለክብሩ ይለፋል። ሼም ያዝሽ ፈጣሪ በሰጠው ውበት ተመክተሽ፣ አትመናቀሪ ካሜራ ፊት መተሽ። ማንም አይደለሽም ከሰው ተራ አትራቂ፣ ክብረ ቢሳቱኝ ክብርሽን ጠብቂ። ሼም ያዝሽ ማስተዋል ይገባላት ይገባላት ይገባው። ዝና ያጠገበሽ ወጣቷ ሞዴሊስት፣ በምን ትለያለሽ አንቺ ከሌላ ንስት? ገንዘብና ውበት ቀን ጠብቆ ያልፋል፣ ብልህ የሆነ ሰው ለክብሩ ይለፋል። ሼም ያዝሽ ፈጣሪ በሰጠው ውበት ተመክተሽ፣ አትመናቀሪ ካሜራ ፊት መተሽ። ማንም አይደለሽም ከሰው ተራ አትራቂ፣ ክብረ ቢሳቱኝ ክብርሽን ጠብቂ። ሼም ያዝሽ ፈጣሪ 150 ዓመት ቤት ደፍተኝ የቀረውን እዛ ስመጣ እንተሳስበው። በዚህ ኑሮ ውድነት 150 ዓመት ምን ያደርግልሃል? ፈጣሪ ከሚወስደው ሰው የሚልከው በስቷል። ብዙ ዓመት መኖር ከፈለክ መፍትሄው አንድ ብቻ ነው። መፍትሄ ካለውማ ማ ብዙ ዓመት መኖር ይጠላል። ተናገር እንጂ ምን ለጉመ ምስጠግበ ይህን ጠንብል እንታይሽ እ መጣውልሽ ትከሻችሁን አዘጋጁ ዳግባል። ቆይ ሚስት ካገባ ብዙ ዓመት ትኖራለህ ማለት ነው? አይ ብዙ ዓመት የመኖር ሀሳብን ትቀይራለህ። የዛሬውን አሳዛኝ እውነት አልንገራችሁ። የራሳችን የሆነውን አንገታችንን በአይናችን ማየት አንችልም። ከዛ በላይ ምን አሳዛኝ እንደሆነ ታውቃላችሁ? አሁን እናንተ በአይናችሁ አንገታችሁን ለማየት መሞከራችሁ በጣም ታሳዝናላችሁ። በጣም በጣም ¡Gracias!
ያዘንኩለት መጥቻለሁኝ። ያሳዝነኛል የውነት። በተለይ አሁን ከሀገር ስወጣ ሳስበው ይሄ ልጅ ግን ልና ያሳዝነኛል። ውሽ ማደርግለት ለዳኒ ከጽጌ ጋር ፍቅር የውነት አይኑን ገልጦለት ፍቅር ቢጀምሩ ብያስባለሁኝ። አሁን እንኳ ፍቅሩም የበረደለት ይመስላል የኔ ፍቅር ዳኒ። ስለዚህ ዳኒ የኔ ፍቅር የበረደለት ይመስላል። አባቴ አረጋጋው፣ ይመቻችሁ። ወይ የኔ ፍቅር የት ነህ? ሰፈር ነኝ። እባክሽ ደብሮኝ። ዛሬ እኮ ቤት ማንም የለም። ውዴ እዚህ እኮ በሩ ተቆልፏል። ነገርኩ እኮ ማንም የለም። ኦኬ ተማሪዎች፣ በአይናችን እያየን መንካት የማንችላቸውን ነገሮች አንዱን ጥቀሱልኝ። የአንቺን ቂጥ ሄሉጣ። መጋኛ ይንካና ስማ። ደግሞ ሳልነግርህ ትላንት እኮ ሚስት እኔ ጋ ነው ያለችው። ምን እያደረጋችሁ? ኧረ ምንም አላደረግንም፣ ተኝተን ነው ያለው። ከራሴን ጀምር ያለው የሚበጠር ካለ ይበጠራል፣ የሚመከር ካለ ይመከራል። ቻው ቻው።